ሄዱ ነው? የት እየሄዳችሁ ነው? ተይ እንጂ አንቺ አይበላም። ልጆች እስቲ ሰኩ። እስቲ ዋው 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 ላፍጥ ነው ለራርጦ ይደነግጣሉ። እየተያዩ ያአላህ ከወንጀል አስዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። ሄዱ ነው? የት እየሄዳችሁ ነው? ተይ እንጂ አንቺ አይበላም። ሴቱ ዛሬ የሚበላታችሁ ነው እንደመጣችሁት። ውሃይሽ ከወንዙ ላይ በዛው ይቀዳሉ። አሪፍ ሞተር ይሄ ዛፉ በጣም ወላሂ። ኧረ በሰውዬው እስቲ ቆይ እስሩ እንሂድ። ፍቅረኛሞች ቦታ ዋው የለ ቁጭ በይ። አይዋ ያዝ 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 እንዳትወድቅ። ዋው ዋው ልጆች እስቲ ሰኩ ሰኩ ሰኩ። በቃ ውረጅ። ቆይ አንቺ ትወድቃለሽ። አስፈርታኛል። ቆይ ቆይ ሁሉንም ላወርዳቸው። እሺ ውረጅ። እሺ እሺ እዛ ላይ ውጡ። እምትይ ቆይ የኔ ቆንጆ ሂጂ እዛ ላይ ሂጂ። ይኸው እዚህ ማማ ጋር እዛ ላይ ይችላችኋል እንዴ እናንተ እግራቸው እንዳይሾልክባችሁ። እግራቸው ወልቆ ማለት ነው። አሁን እግር እንዳይወልቅ እችን የዳውድ ልጅ እያየሽ ትንሽ ትንሽ ላድርጋችሁ። አራቸውን ነው የማበላቸው። ሴቱ ዛሬ አንቺ ምን ሆነሽ ነው እግርሽን የምልኪው? ውጭ ደግሞ ውጭ። አንቺ ከዚህ ነይ ወግጅ ወግጅ። ዝክሩ አቡኪን ያዥ በደንብ ልጆቹን ያዙ እስቲ። ዋው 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 ላፍጥ ነው ለራርጦ ይደነግጣሉ። እየተያዩ ደግሞ ራስ በራሳቸው ወው። እኔንም ባረከኝ። እወይ ቀናይ ነው አሁን። ኡሙ ሰኪና ሰኪና ማን ነበር የእሷ ስማ? ላ እቺ ሚጣ ዚክራይ ያዥ ያዥ ዚክራይ ወደ ኋላ ነው እንደ ዞረችው። ቆይ ቆይ እያዞራት ነው እሷ ሲጀመር። ቆይ ዚክራ ወደ ዞሪ ዚክራ ቆንጆ ያዚ ሁን። አዎ አይዋ ር በሉ ር እንግዲህ ነይሚ አለች፣ አምት ያለች፣ ሰኪና አለች። ደከመሽ? ፀጉሬን ይዘኝ ምን አለበት ቢመነቅርሽ። እንዳትወርቁ እናንተ። አሁን ተጫወቷል። ቅድም እኮ ፈርታ ነው እቺ። አሁን እኮ እዛ አልፈልግም ውሰድኝ አለኝ። እዛ ላይ ይወድቃሉ አይደለ? ምኑ ላይ? ቆይ
لا ازي ازي لا ازاي هونم سكينات تشل تورق علي اشي بل ورد وردش اشي ورد يلا سكينه يي استي ازج ازي سا اي هونم يس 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 وتي يني ليش تملك ايوه هو تجي ما بس زوجي بندج استي واو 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 ያንቺ ጎረምሳ የኔ ጎረምሳ አይደለም እንዴ አንቺ ቆይ የኔ ጎረምሳ አይደለም ያዝ አድርጊ ላታዳ መልሽ እና ትልቅ አይደለም አትፍሪ አትፍሪ አምጥቲ አይዋ ይኸውልሽ እንደዚህ እንደዚህ ነው እንጂ እቺ ጋር ጭር ደም ተሆነ ወላሂ እ እቺ እናት እንዲህ ሲል አዎ ልጅ እናቷ ናታ ወላሂ ወላሂ እናቷ ካላለና ወላሂ እንደ እናቷ ነው እናቷ ጭር ነው ምን አደባበቀህና አጭር ነው እዚህ ወደ ታች እያየሻት አይደል አንድም ያለ ግር ይዘሽ አረ እኔ ማንንም አይበልጠኝም ወዲያ አንተ ነው ከመጣ ማን ይበልጠኛል በርዝመት እስቲ ያያን ሞካከር ጀውር ነው ደውድ ርዝመት ወላሂ ማን ይበልጣል ባሏ ልታከብድ ዳውርና እንደዚህ ይበልጣል እኮ ኧረ ዳውድ እንዴ ያለው የሚቆየው ወላሂ እኔ ጋ እሺ ወላሂ ያላ እኔ ጋ እዚህ ነው እሱ የሚቆየው እሱ ሙክማት ይሆን ማለት ኬኩን ጥሏት ሁሉም ነው ኬኩን ጥሎ አዮ በቃ ይበቃቸዋል ያዚህ ልጅሽ አንቺ ያታው እንጂ ጨዋት ልጅ ጨዋት ወይ እንጂ ሁሉንም ቦታ እናደርስ እንዳይሰጥላ ሳውርቆ አሁን እዛ እና ጫውታችሁ ወይ ትናት ሚጣ እንዳጠባ ነይሴ ግናየ አባት ባለ ታያዘን እየስኪ እዛ ልዱላቸው እንዴ አዎ እ አዎ እሺ እዚህ በዛ ይወጣሉ ያለ ውጥ ውጥሽ ሮጥ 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 ያለ አቡኪ በዚህ ደሞ ለገሉት ነው እንዴ ልጅ እኔ ላርጋቸው እንጂ አብሬ ልግባት ያላ በግሬ ብዬ ማለት ነው ድብልል ያላ ግቢ ሰኪና ቆይ ቀስ ቀስ እያላችሁ እስቲ ያለ ነይ ነይ አንዲቷም ነይ ግቢ ግቢ ሰኪና ሰኪና ነይ